ከመጻሕፍት ጓዳ የመጻሕፍ ይዘቶች የሚዳሰሱበት የደራሲያን እይታቸው የሚስተናገድበት ከመጻሕፍት ጓዳ ዞትር በየሳምንቱ በዚህ ሰዓት ወደ እናንተ ይደርሳል ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምንሰነበታችሁ ከአማራ ሬዲዮ ዘወትር በየ ሳምንቱ በዚህ ሰአት የሚተላለፍላችሁ ከመጽሐፍት ጓዳ የተሰኘ ፕሮግራማችን በቀጠሯችን መሰረት ሰአቱን አክብሮ ተገኝቷል ባለፈው ሳምንት እንደምታስታውሱት የወልቃይት ጠገድና ጠለምት የታፈኑ እውነታዎች የተሰኘውን መጽሀፍ ካዘጋጅ ውስጥ ስድስት ምሁራን መካከል ዶክተር ሲሳይ ምስጋናውን በመጋበዝ ከሳቸው ጋር ቆይታ ማድረጋችን ይታወሳል በኢትዮጵያ ፖለቲካ ውስጥ አማራውን ጨቋኝ አድርጎ ይመሳል ስላለ በሀገረ መንግስት መስረታ ውስጥ ግን ጨቋኝ ገዢዎችን ለማውረድ ከማንንም በፊት ቀድሞ አማራዊ ይንቀሳቀስ እንደነበር እንደ ማሳያ የተጠቀሰበት በርካታ ማሳያዎች አሉ ሌላ አካባቢ ከሆነ ወንጀል ነው የሃይማኖቱ ሴትም አይፈቅድም ወልቃይት ጠገሬ ላይ ሲሆን ግን ሁለት ሶስት አራት ሴት ጋር ሄዶ የመውለድ እድል ተሰጥቷል ይህ የሶሻል ኢንጂነሪንግ አንዱ መገለጫ ነው ይህ ኮሪደር በልዩ ሁኔታ እንዲከፈት የሚፈለግበት ከግብፅ ጋር ከሱዳን ጋር ህዋትን ማሳሰር ይፈለጋል ዛሬም ቀጣዩን ክፍል ይዘንላችሁ ቀርበናል ሰው መሆን ከተሰኘው መጽሐፍ ላይ የተወሰደ ጽሁፍ ማራኪ ገጾች በተሰኘው ዝግጅታችን የምናቀርብላችሁም ይሆናል ልዩነት ቢኖርም የሚያጋሩት የጋራ ማንነት በመሆኑ ክፍፍሉ ለመለያየት ሳይሆን የጋራ ማንነቱን ለመገንባት በአንድ ላይ የመደራጀት ጉዳይ ነው አብራችሁን በመቆየት ፕሮግራማችንን እንድትከታተሉ የምንጋብዛችው ማርታ ታደለና ፈረደ ሽታንን ወደ መጀመሪያው መሰናዷችን ከማለፋችን በፊት ስለ ማንበብ ከተነገሩ አባባሎች መካከል እናካፍላችሁ ስለ መጽሐፍ ከተነገሩ አባባሎች መካከል ለምሳሌ ብዙ ጊዜ አለ። ማንበብ ሙሉ ሰው ያደርጋል ጅም ሮን የተባለ ታላቅ ሰው ምን ይላል ማንበብ እጅግ በጣም አስፈላጊ ነው በተለይ ከሌላው ማህበረሰብ ወይም ከሌላው ህዝብ ከፍ ብሎና ተለይቶ ለመታየት ካስፈለገ ማንበብ መሰረታዊ መሆኑን መረዳት አለብህም ይላል ትክክል ነው እንግዲህ በማንበብ በርካታ ነገሮች ያገኛሉ እነዚህ ሰዎች ከሌላው ሰው በተለየ ሁኔታ የህሊና እርካታ ያገኛሉ መልካምና መጥፎ ነገሮችንም በተጨባጭ እውቀትም በመገብየት የሚያውቁበት ሁኔታ ይኖራል ሙሉ ይሆናሉ ከሌላው ሰው የተለየ ደስታን ያገኛሉ ማለት ነው ማርቲ እንደው ከማንበብ ጋር በተገያዘ አሁንኛ በዚህ በመጽሀፍት ጓዳ መሰናዷችንም ሁልጊዜ እንግዳ እያደረግን የምናቀርባቸው ደራሲዎች እጅግ በጣም የተመረጡትን ነው የምናቀርባቸው ከዛም ጉዳዮችን እናነሳለን እነዚህ የተመረጡትን መጽሐፎች ደግሞ አድማጮቻችን እየገዙ እንዲያነቧቸውና እውቀትን እንዲሸምቱ በማለት ነው እንጂ ማንኛውንም ደራሲ ወደ ፕሮግራማችን አናመጣም እጅግ በጣም የተመረጡ ድንቅ ሀሳብ ታላቅ ሀሳብ ያነሱትን እያመጣን እያቀረብንላቸው ነው ወደፊትም እንደዚሁ ነው የምንቀጥለው ትክክል ነው ለሀገርም ለወገንም ጠቃሚ የሆኑ ወደፊት ሀገርንና ዜጎችን በተሻለ መንገድ ለመገንባት የሚያስችሉ የሚችሉ መረጃዎችን ወይም እውቀቶችን የሚሰጡ መጽሐፍትን ነው እንዳልከው የምንጋብዘው የእነዚህ መጽሐፍት ደራሲዎች ደግሞ በመጽሐፋቸው ላይ ትንታኔ እየሰጡ ይበልጥ ለማንበብ የሚጋብዙ ናቸው ና እንደተባለው በዚህ እንቀጥልበታለን ወደ እለቱ የመጀመሪያ መሰናዷችን እንለፍ ፈረደ ባለፈው ሳምንት የወልቃ ጠገዴ ጠለምት የታፈኑ እውነታዎች የሚለውን መጽሐፍ ካዘጋጁት አሰናጆች መካከል ከዶክተር ሲሳይ ምስጋናው ጋር የተደረገው ቆይታ ይቀትላል ወደዛው እናልፋለን ምዕራፍ አምስት ላይ በዋናነት የእርስ ሀሳብ ነው እዚህ ማጽሐፍ ላይ የተዋጣበትና ወልቃይ ጠገዴና ጠለምት ህዝብ ላይ ህዋት በኢኮኖሚ ዘርፍ የፈጸማቸው ብዝበዛዎች ና እውነታዎች ይላል እዚህ ላይ ህዋት በኢኮኖሚ ዘርፍ ያደረሰው ወንጀል ብዝበዛ ነው በዋናነት የዳሰሱ እስኪ አጠር አድርገው ምን ነው እዚጋ ጉልቶ ማሳየት የፈለጉትና እንድታወቅ የፈለጉት በህዝብ ዘንድ ምንድን ነው እዚህ ጋር ጉልቶ እንዲወጣ የተፈለገው የወልቃይ ጠገዴ ጠልምት አካባቢ ኢኮኖሚ ጠቀሜታ ያለው አካባቢ ነው ለመሬት ያለበት ማድናት በብዛት ያሉበት ሌላው ቀርቶ ከኢኮኖሚ ጠቀሜታ አንጻር እንኳ ቃፍቲያ ሽራሮ ፓርክ ብሎ የመሰረቱት ፓርክ አለ ፓርኩ የሚገኘው ወልቃየት ጠገዴ ነው ግን ከትግራይ ጋር ለማሳሰር ተፈልጎ ቃፍቲያ ሽራሮ ተብሏል ሽራሮ ያለው ከተከዜ ማዶ ነው ፓርኩ ያለው ግን ከተከዜ ወዲህ ወልቃየት ውስጥ ነው ግን ቃፍቲያ ሽራሮ ፓርክ ተብሏል ያ ሁለቱን ለማሳሰር የትግራይ አካል እንደሆነ ለማሳየት ነው በዛ ውስጥ አከላለሉን ስንመለከት ፓርኩ የተመሰረተበት ዋናው የብረት ማዕድን በከፍተኛ ደረጃ አለበት ተብሎ ነው የሚታሰበው የአካባቢ ስለዚህ ያንን ታላቋ ትግራይ ስትመሰረት በኢኮኖሚ የተሻልን ስንገኝ ያኔ እንጠቀምበታለን በሚል የፕሪዘርቬሽን መካኒዝም ነው ኦፓልም አለበት ተብሎ ነው የሚታሰበው አካባቢው የጣን ዛፍ የሙጫ ዛፍ በጣም ያለበት አካባቢ ነው ወርቅ ያለበት አካባቢ ነው የእምነበረድ ያለበት ነው ነው ስሚንቶ ግባት የሚሆን የጂፕሰም ግባት የሚሆን ያለበት አካባቢ ነው እና ያ ፕሪዘርቬ ማድረጊያ ነው ከተወሰነ ጊዜ በኋላ ትግራይ ምክንያቱም ደጋግመው እንደሚነግሩ እንደሚናገሩት የአፍሪካ ስራኤ ልናደርጋታለን ነበር የሚሉት እና በጣም ያደገች ሀገር አድርገን መሰረታታለን ነው ያም ታሳቢ ተደርጎ የኢኮኖሚ እንቅስቃሴዎች ለኢኮኖሚ እንቅስቃሴ ምቹ የሆነ ቦታ ነው ማለት ከብትም ለማርባት ምቹ ነው እርሻ ለማረስ ምቹ መሬት አለ ማዕድናት ምቹ ናቸው ስለዚህ በዚህ ለመዳሰስ የተሞከረው በዛ ውስጥ ያሉ ሀብቶችን ለመበዝበዝ የተሄደበትን መንገድ ነው ለምሳሌ አንደኛው ወልቃይ ተገዴ በንጉሱ ዘመን እንኳ ኢትዮጵያ ውስጥ ዘመናዊ እርሻ መካናይዜሽን የሚባለው በትራክተር ሳይጀመር 1940ዎቹ ዘመናዊ እርሻ የተጀመረበት አካባቢ ነው በንጉሱ ፈቃድ በጄት ተመድቦ የውጭ ኢንቨስተሮች ሳይቀሩ እንዲገቡ ተደርገው ነው እዚ አካባቢ ዘመናዊ እርሻ የተጀመረው ከዛ በኋላ ግን ያ ዘመናዊ እርሻ በደርግ ዘመን ሁመራ እርሻ እየተባለ የመንግስት እርሻ ነበር ይህ ሁሉ ሲከናወን የነበረበት ሆኖ እያለ ግን ህዋት አገሪቷን ከተቆጣጠረ በኋላ ግን ሁሉም እዛ አካባቢ የነበረው ነባሩ ማህበረሰብ በኢኮኖሚ ተጠቃሚ የነበረው ለምሳሌ እዛ በፊት በንጉሱ ዘመን በደርግ ዘመን እዛ አካባቢ ያሉ ባለሀብቶች ባለአባቶች አርሰው አምርተው ኤክስፖርት የሚደረገው በኤርትራ በኩል ነበር በምጽዋ በኩል ነበር እና ኤርትራ ውስጥ አስመራ ውስጥ ያሉ ትልልቅ ህንፃዎች የወልቃ የጠገደ ባለአባቶች ህንፃዎች ነበሩ በዘመኑ እየገዙ እየሰሯቸው ዘካቢ ምክንያቱም ያኔ ይሄ አንተ ቦታ ነው ይሄ እኔ ቦታ ነው አልነበረም የእኛ ማህበረሰብ ይሰራል በሚያመቸ ቦታ ላይ ህንፃዎች ይገነባል ይኖራል ያኔ ምክንያቱም ኤርትራም የኢትዮጵያ አካል ስለነበረች ከዛ በኋላ ግን ወያኔ ወደ ስልጣን መጥቶ ኤርትራም እንደ ሀገር ስትቆም ኢትዮጵያን ደግሞ በታትኖ ነጣጥሎ በክልል አንዱ ሌላውን ብሄር በጥርጣር የሚያይበት አከላለል ዘይቤን ከተከተለ በኋላ ያ ወልቃይት ጠገዲ ላይ የነበረው አይደለም የዘመናዊ እርሻ የውጭ ባለሀብቶች ገብተው የሚያርሱበት የዛው ነባር የነበሩ ማህበረሰቦች ወደ ድህነት እንዲወርዱ ነው የተደረገው በዚህ ውስጥም የተካተተው የተደረገው ምንድን ነው ትርፍ ይዛችኋል በሚል መሬታቸው ብዙዎቹ የተነጠቀባቸው በሄክታር ሳይቀር ከብቶቻቸው በጎቻቸው ምክንያቱም እዚ አካባቢ ከብት በመልክም አያውቋቸውም ቀለም ነው የሚቀቡት በብዛት ነው ከብት የሚረባው በጉም በተመሳሳይ ነው የሚረባው ስለዚህ ቀለም ነው የሚቀባ ስለዚህ ያንዱን ከሌላው ሰው የሚለዩት ቀለም እየቀቡ ነው በቁጥር እንኳ በትክክል አያውቁትም ዝም ብለው ቀለም ነው የሚቀቧቸው እና ያንን ሁሉ ሀብት የተዘረፈ ብዙ ሰው አለና ያንን መረጃ ወስደን በዚህ ውስጥ ምን ያክል ሰዎች ባገኘ ነው መረጃ ልክ አሁን ሁሉንም በደል የተፈጸመበት መረጃ አግኝተናል ማለት አይደለም ባገኘ ነው ልክ ግን ለማሳየት ተሞክሯል ሄክታር መሬት የተወሰደባቸው ትራክተር የተወሰደባቸው ወፍጮ የተወሰደባቸው መሬት የተወሰደባቸው ከዚህ ባለፈ ደግሞ በውሳኔ ቁጭ ተብሎ የፖለቲካ ውሳኔ ተወስኖ በደብዳቤ ቤት ንብረታቸው የተወረሰባቸውን ሰዎች ይሄ አንደኛ መንግስታዊ ድህነት መፍጠር ነው የተከናወነባቸው እዛ ማህበረሰብ ላይ እነዚህን ለማሳየት ገጽ ዘጠና ለምሳሌ በ19ጠኝ ዎቹ አምሳዎቹ ዘመናዊ እርሻ የነበራቸውና ባለ ሀብት የነበሩ የወልቃይት አማራዎች ውስጥ በጥቂቱ ብለው ዘርዝረዋል ከሆመራ እስከ አምባ ብርኩታን መዘጋ መሬት ላይ የእርሻ ልማት የነበራቸው እንደዚህ ተዘርዝረዋል በርካታ ናቸው የጠቀሷቸው ሰሚና ብለው ግን እዚህ ላይ አሁን እነዚህ ሰዎች እዚህ የተዘረዘሩት የወልቃ የተገደ ባላአባቶች ናቸው ወይንም ነዋሪ አማራዎች ናቸውሰት ጥናት ሰርቶ መጽሐፉን ሲጽፉ ይሄ ሁሉ ሀብታቸው የለም የለም ተወስዷል ተወስዷል ይሄ ሁሉ ሀብት በእነሱ ተወስዷል ልጆቻቸው ተሰደዋል የሉም ወይ ደግሞ ዳ ሆነው ተቀጣሪ ሆነ ነው እየኖሩ ያሉት እሱን ነው ለማሳየት የተሞክ 99ገጽ ላይ ለምሳሌ በወልቃ ጠገዴ መሬቱ እንጂ ህዝቡ አያስፈልግም የሚሉ የህዋት አመራሮች በአካባቢው በሚኖሩ ነባር የአመራር ተወላጆች በማንነታቸው የተነሳ የሚደርስባቸውን የማህበራዊ ፍትህ መጥፋትን የመሬት ነጠቃን መፈናቀልን አድሎን በተደጋጋሚ ተቃውመዋል እዚ አካባቢ ያሉት በጸፋው ስደት የጅምላ እስር አልፎም የደረሱበት በማይታወቅ ሁኔታ ደብዛቸውን የማጥፋት ስራ ለሰላሳ 0 ዓመታት በቋሚነት ተሰርተዋል ብለዋል ብዙ ናቸው በጣም ያልተወሰደ የለም ማለት ይቻላል ምክንያቱም ከትራክተር እስከ ወፍጮ እስከ ከብት እንዳልኩት እዚ አካባቢ ከብቱን በቁጥር እንኳ በምልክት ካልሆነ መሰከር ያን ሁሉ ዘርፈው ነው ለነሱ ሰዎች የሰጡት እና አድራጊ ፈጣሪ እዚህ ላይ እንግዲህ በቀጣዩ ጽሁፍ የምናወጣው የሚሆን የትግራይ የኢኮኖሚ ምንጭ ነው ይህ አካባቢ በአመት ትግራይ ከሚያገኘው እስከ ሰባ የሚጠጋው ገቢ የሚገኘው ከዚህ አካባቢ ነው ከዚህ ዞን የሚገኘው ይህ ደግሞ መሰረተ ልማቶች እንኳ ሲመሰረቱ ህዝቡን ለመጥቀም ታሳቢ ተደርጎ አይደለም ሀብት ለማሸሽ ነው ከትግራይ ሰፈራዎች ወደ አርባ የሚሆኑ ሰፈራዎች እዚህ ቦታ ላይ ተከናውነዋል ለማሳያ ጥቂቶቹን ብቻ በማጣቃሽ አውጥተናል በቀጣይ ግን በጎንደር ዩኒቨርሲቲ ጥናት ውስጥ የተካተቱ ወደ አርባ የሚጠጉ የሰፈራ ቦታዎች አሉ መቼ የትኛው የሰፈራ ቦታ ተመሰረተ የሚለውን ጨምሮ ማለት ነው እና እነዛ ሰፈራ ቦታዎች ዋና አላማው እዛ አካባቢ ያለው ማህበረሰብ መዋጥ ነው እና ከተወሰነ ጊዜ በኋላ እዛ ያለው ሰው ይጠፋል ስለዚህ ያን አካባቢ በትግራይ ተወላጆች ሞልቶ ትግራይ አካል ነው የሚለውን ማረጋገጥ ነው ሌላው ደግሞ ምንድን ነው እዛ አካባቢ አሁንም ቢሆን መሰረተ ልማቶችን ሲመሰርቱ ታሳቢ የሚደረገው የትግራይን ኢኮኖሚ ጠንካራ የሚደረግበት የወደፊት ጣፋንታን ለመመሰረት ነው በዛ ውስጥ የመንገድ ስራዎችን ማየት እንችላለን ሀብትን መሰረት ተደርጎ ነው ለምሳሌ አንደኛው መንገድ ብንወስድ ከሶሮ ጀምሮ እንግዲህ ሶሮቃ ጠገዴን ከሁለት ከፍለ ጠገዴና ጸገዴ ብለዋል ጸገዴ የወልቃ ጠገዴ ብለን የምንጠረው አካል ነው ስለዚህ ከሶሮ ዕቃ እስከ ሁመራ ያለውን ስንወስድ በቀጥታ በዚህ መስመር ያለውን ሀብት ወደ ሁመራ የመውሰድ ነው ምድረገነት ወይም አብደራፊ ተነስቶ አድርጎ በማይ በማይካድራ ሁመራ ከሁመራ በቀጥታ ባብርኩታን ወይም አዲጎሹ የሚባለው ከዛ ሽሬ ነው በሌላ መንገድ ደግሞ ከምድረገነት ሰፊ የሆነ መሬት ያለባቸው ነው መሰረተ ልማት የሚዘረጋባቸው ከምድረገነት ወይናት የሚባለው እነሱ ዲቪዥን ብለው የሰየሙት በተለይ የትግራይ ተቀናሽ ወታደሮች የሰፈሩበት በስድስት መንደር የተመሰረተው ዘመናዊ ከተማ ነው እዛ ብዙ ነገር ያለበት ነው ትልቅ ሆስፒታል ነው ከዳንሻ 20 ኪሎ ሜትር ነው ትልቅ ሆስፒታል ነው እዛ የተገነባው ለዛ ተብሎ ግን የዳንሻ ሆስፒታል የሚባለው ግን ከዳንሻ 20 ኪሎ ሜትር ነው የሚኖሩት በስድስት መንደር የሚኖሩት የህዋት ተቀናሽ ሰራዊት አባላት የሰፈሩበት ነው የጥጥ መዳመጫ ያለበት ቦታ ነው እና እዛ አካባቢ የሚሰበሰቡ ሀብት በዳንሻ አድርጎ በውፋር ግፍ አዴረመጥ አድርጎ ሽሬ ነው የሚሻገር እና ግን መሰረተ ልማት ቢሆን ኖሮ በትክክል ማህበረሰብ ለመጥቀም አብዛኛው የውልቃ የተገዴ ማህበረሰብ በጋላ የሚኖረው ያው አካባቢ መውቃት ከመሆኑ የተነሳ በረሃማ ብለን የምንጠራው አካባቢ ከመሆኑ የተነሳ የሚኖረው ማህበረሰቡ ደጋው ላይ ነው ኑሮውን የሚያደርገው ልክ የእርሻ ወቅት ሲደርስ የሶስት ወር ስንቅ ይዞ በረሃውታች ይወርዳል ሞቃቱ አካባቢ ይወርዳል ያንን የሚያደርገው እና ሶስት ሰሊጡን አምርቶ ሰብሉን ሰብስቦ ሲጨርስ ለከብት ጠባቂ ብቻ እዛው በራሁ ላይ ይቀርና ወደ ደጋው ይመለሳል በጋውን ሙሉ ሙቀቱ ባለበት ሰዓት ሰርጉ ድግሱ ሁሉም ክርስትናው ሌላውም ሲከወን ይከርማል እና ይሄ አካባቢ አብዛኛው የሚኖርበት ደጋው ክፍል የሚኖርበት የቃፍቴ አካባቢ የወልቃይት አካባቢ መሰረተ ልማት የለም ለምሳሌ መንገድ አዲርዴ የምትባል የቃፍታ ከተማ አለች የተመሰረተችው ከአዲስ አበባ በፊት ነው ነው ከተማ የጥንት ከተማ ነች ግን መንገድ አስፋልት አልነበራት ግን መሆን ከነበረበት አብዛኛው ማህበረሰብ የሚኖርበት ከበአከር በአዲሄርዲ ቃፍታ ጎፋርግፍ አዲረመጥ ድረስ የሚወስደው መንገድ ሁለት ሺ ዘጠኝ ላይ የቃፍቲ አካባቢ ህዝብ ሰልፎ ጥቶ ነበር እኛ አማራንን የሚል አይ የቃፍታ አካባቢ የወልቃይት ማህበረሰብ ጥያቄ የማንነት ጥያቄ ሳይሆን የመሰረተ ልማት ነው ተባለና ያቺ መንገድ ተጀመረች ጦርነቱ መቶ ሰዓት እና መሰረተ ልማቶቹን እንኳ ሲመሠረቱ ሀብት ለማጓጓዝ ነው ሌላኛው መንገድ የሚገርመው ከሁመራ ማይካድራን አለፍ እንዳል ወደ ልጉዲ የምትወስድ አስፋልት አለች እሷ የኤክስፖርት የደረቅ ደብ የተቋቋመበት ልጉዲ ማለት እና ኤክስፖርት የሚደረግበት ወደ ፖርት ሱዳን የሚላክበት ነው እና መሰረተ ልማቶች በዚህ ልክ ነው ከኢኮኖሚ አንጻር ትግራይን ለመጥቀም ለማበል ታስቦ እንጂ የአካባቢው ማህበረሰብ ታስቦ አይደለም ለዛም ነው ነባሩ ነዋሪው የአማራ የወልቃየት ጠገዴ የአማራ ማህበረሰብ ድሃ ነው ምክንያቱም ወደ ቆላው ወርዶ እንዳያርስ ተከልክሎ ነበር ከብቶቹ እንኳ እንዳይሄዱ ቅጣት ተጥሎባቸው ነበር በአንድ ከብት ከ500 እስከ 1600 ብር ድረስ እንዲከፍሉ ይደረግ ነበር ወደ ታች ከወረዱ እንደዛ እያደረጉ ነው እንግዲህ የነበረውን የኢኮኖሚ ተጠቃሚነት ከማህበረሰቡ በመነጠል አብዛኛው እንዲሰደድ ያልቻለው በድህነት ውስጥ እንዲኖርና አገልጋይ ሆኖ ለሚመጣው ማህበረሰብ እንዲኖር ሲሰራ አይኖረውና እሱንን ዘርዘር ተደርጎ ለማሳየለማሳየታ ሰፋ አድርገው ነው ለምሳሌ ግለሰቦችንም አግኝተው ስማቸውን እየዘረዘሩ እዚህ ቃለ መጠየቅ እያደረጉ እንደሰሩት ይጠቅሳል ማሳያ አንድ ማሳያ ሁለት እያሉ ነው ያነሷቸው እና እንግዲህ ግፍ የተፈጸመባቸውን ሰዎች ሀብት ንብረታቸው የተወሰደባቸውን ሰዎች በአካል አግኝተው ቃለ እያደረጉ የሰሩት ስራ ነው ብያስባለሁኝ ና ሲያዩቸው ያውሉ ሀብት ንብረታቸው ተወስዶ እንደዚህ አይነት ግፍ ተፈጽሞባቸው ሲያዩቸው እነዚህ ብዙ ግፎችን ብዙ መከራዎችን ያሳለፉ ሰዎች አሁን ያሉበት ሁኔታ ምን ይመስላል እንግዲህ በጥናት ህግ ብዙ ጊዜ ስም አይጠቀስ እዚጋ ግን ለመጥቀስ የተገደር ነው ብዙ ጊዜ የፈጠራ ናቸው ይባላል በተለይ ህዋት ሴራ ስለሚችል አይ የተጻፈው ጽሁፍ ፈጠራ ነው ወደሚል እንዳይሄድ ታሳቢ ተደርጎ የቃለመጠይቅን ወይም መረጃው የተወሰደባቸው ሰዎች ፈቃደኝነት ተጠይቀው ነው ስማቸው የተጻፈው የተጻፈው ስማቸው እንጂ በጥናት ህግ ይሄ የተለመዳ አጻጻፍ አይደለም ይህን ያደረግነው ግን እውነታው መሬት ላይ ያለውን የሚፈልግ አካል ማረጋገጥ እንዲችል ታሳቢ ተደርጎ ነው ወደ ለብስበራ ሲኬድ መቼ ልንጠግ ነው እንደምንችል አላቅም ምክንያቱም ብዙዎቹን ስናናግራቸው ውስጣቸው ተሰብሮ መግለጽ ያለባቸውን ከመግለጽ ይልቅ ለቅሶ የሚቀድሟቸው ይበዛሉ ማህበረሰቡ ላይ ያለው ሴትም እንዲጠፋ የወልቃይጠገደ ህዝብ ይታወቃል በነፍጡ የሚያምን ነው በጀግንነቱ የሚታወቅ ነው በጣሊያን ሁለቱም ጊዜያት በተለይ ለቀይ ባህር ቅርብ ስለሆነ ለኤርትራ የሚመጡ ተንኳሾች ሁሉ እንግዲህ ከሱዳን በኩልም የሚመጡት ግብፅን ጨምሮ በተደጋጋሚ ግብፅ ኢትዮጵያ ላይ ትንኮስ አድርጋለች በቀይ ባህር በኩልም የሚመጡ ጣሊያን ሌሎችንም ጨምሮ በሚደረጉት ሁሉ ከፍተኛ ተጋድሎ ያደረገ ማህበረሰብ ነው አንጋች ነው ነፍጠኛ ነው አማራ ነፍጠኛ ነው ስለዚህ አማራም ነፍጠኛ ከብዙ ጊዜ በኋላ በልጆቻቸው እንዳይታይ ለማድረግ ያልተሞከረ ነገር የለም ግን ማህበረሰቡ ባህሉን ተጠቅሞ ከባህል አንጻር የሚያሳየነው ነገር አለእና ባህሉን ተጠቅሞ ነው ህዋትን የታገለው አሁን የእምነት አስተምሮዎች በትግረኛ እንዲሆን ተብሎ ነበር ዘፈን የለ የትኛውም የምግብ ቤት ታፔላ እንኳ በአማርኛ እንዳይጻፍ ተከልክሎ ነበር ጃኖ መልበስ ተከልክሎ ነበር ግን ምንድን ነው አንድ ማስወገድ ያልቻሉት ወልቃይጠ ገዴ ላይ ትልቅ ሰው ሲሞት ይፎከራል ቀርርቷል ይህ በትግረኛ የለም ትግራይ ውስጥ ስለዚህ ይህኛው ሳይወዱ ወግዳቸው ወልቃይጠ ገዴ ሰዎች በአማረኛ ነው የሚያደርጉት ፎከራው ቀረርቶ ሽለላው የአማራ ነው ይህም ባህል ወደ ትግረኛ መውሰድ አልተቻለም ይሄ ነበር አንዱ ፈታኝ የሰርግ ሲሆን እስክስታው ጭፈራው የጎንደር አማራ ባህል ነው ምክንያቱም የውልቃይ ጠገዴ ጠለምቶ ማህበረሰብ የጎንደር አማራ ነው ስለዚህ ይህንን አሁን ወደ ትግረኛ መውሰድ ብዙ ተሞክሯል እንዲያደርጉ ይህን ማድረግ አልቻሉ በዚህ ውስጥ ይህንን ለማጥፋት እንግዲህ ሀብታቸውን ዘርፈው በስነ ልቦና የተለያዩ የሚባሉ እዚህ መጥቀስ የሌለብን የሚሏቸው ነገሮች ነበሩ እሱን እየተባሉ የስነ ልቦና ስብራት እንዲደርስ ብዙዎቹ ላይ ተሰርቷል ግን ያንን የተወጡ ደግሞ ጠንካሮች አሉ ምናልባት ሌላ ማህበረሰብ ላይ ያ ቢሰራ ኑሮ ይወጣው ነበር ወይ የወልቃይ ጠገዴ ጠለምት ማህበረሰብ የነበረው ጠንካራ ወኔ ይዞት ካልሆነ በስተቀር ይህን ሌላ ማህበረሰብ ላይ ሌላ አካባቢ ቢፈጸም ኑሮ አሁን ባለበት ልክ ይገኝ ነበር ወይ ብዬ የምንጠይቅ ያደርገኛል ምክንያቱም አንዳንድ ሰዎች የተፈጸመባቸውን በደል የሚገልጹበት ሁኔታ በጣም አሳዛኝ ስለሆነ በርካታ ሀሳቦች የወልቃ የጠለምት የጣለምት ህዝብ ላይ የተፈጸሙ ግፎች በብዙ መልኩ እዚህ መጽሐፍ ላይ ተተንትነዋል በዘጠኝ ምዕራፎች ለአድማጮች ቀደም ሲልም እንዳል ነው እና መጨረሻ ላይ እንደ ምክራ ሀሳቦች ብላቸው ያስቀመጣቸኋቸው አሉ አይተዋቸው ከሆነ ሁለት መቶ ስምንት ገጽ ላይ የሚጀምሩ አንደኛው ለዓለም አቀፉ ማህበረሰብ ሁለተኛው ለኢፌድሪ መንግስት ነው ሶስተኛው ለኢትዮጵያ ብሔር ብሔረሰቦች እና አራተኛው ለትግራይ ህዝብ በይበልጥ ደግሞ ለልሂቃ ነው ይላል እና ምንድን ናቸው እነዚህ እስኪ መጽሐፉ ሲቋጭ በእነዚህ መልእክቶች ነው የተቋጨው ምንድን ነው ቅድም እንዳልኩት መነሻው ብዙ ሰው የወልቃ ይጠገድኝ ችግር አያውቀውም የታፈኑ እውነታዎችም ያል ነው ለዛ ነው ስለዚህ በዚህ ውስጥ ለማካተት የተሞከረው ያለም አቀፉ ማህበረሰብ አሁን ካለው ሳቤና እይታ ለየት አድርጎ ማየት እንዳለበት ማሳያ ነው እንግዲህ ለዓለም አቀፉ ማህበረሰብ ተንተን ያለ ጽሁፍ ያቀረብነውም በምን ልክ መረዳት እንዳለበት ምን ማድረግ እንዳለበት የሚያመለክት ነው ሁለተኛው ላይ መንግስት ነው የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ መንግስትም መውሰድ ያለበት አለ ከዚህ ማህበረሰብ ከተፈጸመበት በደል አንጻር እንግዲህ እዚህ ሶስት ነገሮችንም ለማንሳት ተሞክሯል ለአለም አቀፉ ማህበረሰብ ለምሳሌ አንድ ሀሳብ ለንሳ አለም አቀፉ ማህበረሰብ ሊረዳው የሚገባ እውነት የወልቃየት ጠገዴና ጠለምት አማራ ያስመለስ ነው ማንነት እንጂ የነጠቅ መሬት አለመኖር ነው የአማራ ልዩ ሀይል በወልቃየት አካባቢዎች እንጂ ትግራይ ውስጥ የለም ምዕራብ ትግራይ የሚባለው ሽሬ እንጂ ወልቃየት ጠገዴና ጠለምት አይደለም ይላል ምንድነው ጠቅለል ሲደረግ እዚህ ጋር ምንድነው በተደጋጋሚ ምራብ ትግራይ የአማራ ልዩ ሀይል ይውጣ ርስ ማስመለስ ነው እያሉ የሚያሰጋቡ ነበሩ ነገር ግን ምንድን ነው ውልቃይ ጠገዴ በህግ ማስከበሩ ወደ አማራ ክልል ሲመለስ ርስ ሳይሆን መሬት ሳይሆን የተመለሰው ማንነት ነው የተመለሰው ነው ምክንያቱም የማህበረሰቡ ጥያቄ የአማራ ማንነት ጥያቄ ነው የነበረው የአማራ ህዝብም ሲጠይቅ የነበረው ማንነታቸው ይከበር ነው የውልቃይ ጠገዴ ጠለምት ህዝብ የሚጠይቀው ማንነት አለ ያ ይከበር ነው የተመለሰውም ያ ነው እንጂ መሬት አደለም የአማራ ህዝብም እንደ ህዝብ የወገኑ የወንድሙ የወልቃይት ጠገዴ አማራ የደረሰበት የማንነት ጭፍለቃ ሊከበርለት ይገባል ነበር በተደጋጋሚ ጥያቄ ሲነሳ የነበረው እና በሱ ልክ ሊረዱ ይገባል ነው ሌላው ትግራይ ውስጥ የአማራ ልዩ ኃይል አለ እያሉ ምራባውያን ሉ ነበር ያንን ለማሳየት ነው የአማራ ልዩ ኃይል ያለው ወልቃይ ጠገዴ እንጂ ትግራይ አይደለም ወልቃይ ጠገዴ ደግሞ የአማራ ነበር በታሪክ እዚህ ጋር የተዘረዘረው ነገር ግን ህወት ስልጣኑን በሰዓቱ አገር ሲያስተዳድር ስለነበር የሀገረ መንግስት መዋቅሩን ተጠቅሞ ነው የወሰደው እንጂ የትግራይ አካል አይደለም ተብሎ ማሳያዎች ተቀምጠዋል። ስለዚህ የአማራ ልዩ ያለው አማራ ክልል ነው እንጂ ትግራይ ክልል ውስጥ አይደለም ነው አንደኛው እነሱ ያኔ ይሰጋቡ ስለነበሩ እሱን ለማሳየት ለፌዴራል መንግስትም ሶስት ሀሳቦችን እንዲ ተገብር እነሱን መጽሐፎ እጃቸው ላይ ስለማይኖርላ አድማጮች ለንብብላቸው ምንድነው የሚለው ከመጀመሪያው ከፌዴራል መንግስት ሶስት ቁልፍ ተግባራት ይጠበቁበታል ይላል አንደኛው የወልቃይትም የአማራ ማንነት ጉዳይ ታውቆ አጀንዳ እንደመሆኑ መጠን ህዝቡ ለዘመን ሲያቀርበው የኖረው ወደ አማራ ክልል የመጠቃለል አስተዳደራዊ ጥያቄ በፌዴሬሽን ምክር ቤት በህግ ሊጸናለት ይገባል ይላል ሁለተኛው በግዛት ተስፋፊውና አሸባሪ ህዋት አገዛዝ ስር በነበሩት በእነዚህ አካባቢዎች አማራ ባለፈው ሰላሳ ላ ከባድ ዓመታት ና ቁሳዊ ኪሳር አስተናግዷል አያሌ ወገኖቹ በጅምላ ተገድለውበታል በማንነቱ ሞትን የማስተናገድ መራረጣ ፈንታ በእያንዳንዱ ቤት ውስጥ ገብቷል እንዲሳደንና እንዲፈናቀልም ተደርጓል ሀብትና ንብረቱንም ተዘርፏል ለዚህም በአለም አቀፍ ተሞክሮዎች መሰረት ህዝቡ ለደረሰበት ግፍና በደል ካሳ ያስፈልገዋል የሚጠየቀው ካሳ ለ30 ዓመታት በዘለቀው የህዋት አፓርታይድ አፈናገዛት ያጣናቸውን በ10 ሺዎች የሚቆጠሩ ወገኖቻችን ህይወት ባይመልስም ለደረሰው ግፍና በደል እውቅና መሰጠቱ የህዝቡን ቁስል ያሽረዋል ና የካሳ ጥያቄው በፌዴራሉ መንግስት በኩል ምላሽ ሊሰጠው ይገባል ይላል ሶስተኛው በህወት የግፍ አገዛዝ ተማረውና በእርሶ አስገዳጅነት ከመኖሪያ ቀያቸው የተፈናቅሉ አምስት00 የሚደርሱ የአማራ ተወላጆች ወደ ቀደመ መኖሪያቸው እንዲመለሱ የማድረጉ ስራ የፌዴራሉ መንግስት ከዓለም አቀፍ ማህበረሰብ ጋር በመተባበር ሊሰራው የሚገባ ቁልፍ ተግባር መሆን ይኖርበታል ይላል በተደጋጋሚ የአማራ የወልቃ ጠለምት የአማራ ማንነት አስመላሽ ኮሚቴ ጥያቄውን ለፌዴሬሽን ምክር ቤት አስገብቶ የወሰንና ማንነት ኮሚሽንም ጥናት ሲያደርግ ቆይተዋል ነገር ግን የተራዘመ ሂደት ነው ይህ ጥያቄ የተጠየቀው አሁን ባለው የለውጡ መንግስት በሚባለው አደለም ከህዋት መንግስት ጀምሮ ህገ መንግስቱን ተከትሎ ነው ጥያቄው የቀረበው እና እየተጓተተ መጥቶ ማህበረሰቡን ጥያቄው አልተመለሰለትም ረዘም ብለዋል ስለዚህ ፌዴሬሽን ምክር ቤትም የቀረበው ጥያቄ ቀደም ብሎ በህዋት አፈና ዘመንም ነው ከዛ በኋላም በተደጋጋሚ ጥያቄ እየቀረበ ስለሆነ እሱ ሊመለስ ይገባል ህጋዊ ሂደቱን ተከትሎ ነው በእርግጥ ወልቃ የጠገር የጠለምት ራያን ጨምሮ ሲሄ በፖለቲካ ውሳኔ እንጂ ህግን ተከትሎ አይደለም ግን እኛ እንደነሱ ብቻ አይደለም መሆን ያለበት የፖለቲካ ውሳኔ መሆን ካለበት መርህ ተከትሎ ነው በዚህ ጊዜ በፖለቲካ ውሳኔ ሄዷል በዚህ ጊዜ በፖለቲካ ውሳኔ ተመልሷል ይህ ህጋዊ ሆኖ ተጽፎ እነሱ እንዳሉ ዝም ብሎ ማካለል ብቻ አይደለም መሆን ያለበት ለምሳሌ በአዋጅ የተደነገጉትን 1984 አዋጅ ነው ክልሎች የተካለሉት ያኔ ሲያካልሉ ግን በአዋጁ የተጠቀሰውን መርህ እንኳ አልተከተለም ህዋት ወደ ትግራይ ሲወስዳቸው እነዚህን አካባቢዎች ከዛም በኋላ ህገ መንግስቱ ላይ የተቀመጡ መስፈርቶች አሉ ክልሎችን ያካለሉበት በዛም መስፈርት አልተካተተን ስለዚህ ይህን መነሻ አድርጎ በፖለቲካ ውሳኔ የተወሰነ እንጂ አዋጅና ህገ መንግስቱን እኳ አይደለም ብሎ ፌዴሬሽን ምክር ቤት ውሳኔ መስጠት አለበት ነው ከዚያም ያለፈ አካሄድ ካለው ህጋዊነቱ ተከትሎ በአጭር ጊዜ ምላሽ ያገ ነው አንደኛው ሁለተኛው ላይ ስንሄድ እንግዲህ እዚህ አካባቢ ብዙ የማፈኛ የማጎሪያ የመሰወሪያ ቦታዎች አሉ በቀጣይ ባልኩት የጎንደር ዩኒቨርሲቲ መጽሐፍ ይወጣል ግህንም የሚባል ከተለያዩ የአማራ አካባቢዎች ጭምር እና በተለይ ደግሞ የወልቃይት ጠቀዴ አማራዎች ሲሰወሩበት የነበር አካባቢ ነው ግህንም ማለት በደርግ ዘመን እዛ አካባቢ ቤዛለ ተብሎ ይታሰብ ስለነበር በሚግና በሄሊኮፕተር እንኳ ማግኘት የማይቻልበት ቦታ ነው የነበረው ወደ ወደ 59ጠኝ የሚደርሱ ሰዎች እዚህ አካባቢ ተሰውረዋል ጠፍተዋል ተገድለዋል ተብሎ የሚታሰብበት ቦታ ነው ሌላው ደግሞ ባዶ ስድስት የሚባል ደጅን አካባቢ ያለ አካባቢ ያለ ብዙዎች ምን ምን የሚባላል እመን አላምንም በሚል ሰዎች ዛ አካባቢ መረጃዎችን ከተቀበሉ በኋላ ወደ ግድል ነው የሚወረውሯቸው የሁመራ ኤርፖርት ወይንም አየር ማረፊያ የሚባለው ደግሞ ትርካን ያለው እሱም ደግሞ የጅምላ መቃብሮች አሉበት ነው ወይንናት ዲቪዥን እነዚህ የትነግ ወታደሮች ተቀናሽ ወታደሮች የሰፈሩበት አካባቢ ያለ የሁመራ ሆስፒታል ሳይቀር እና ብዙ ቦታዎች የጅምላ ፍጅት የተፈጸመበት አካባቢ ነው ይህ አካባቢ ለዚህ አካባቢ የባህል ውድመት እንዲደርስ ተደርገዋል የኢኮኖሚ ጥፋት ተፈጽሟል በወልቃይ ጠገድ የጠለምት አማራ ላይ ስለዚህ ለዚህ ማህበረሰብ ቢያንስ እንኳ በተለያየ መልኩ ማስታወሻዎች ሊኖረው ይገባል ለምሳሌ ትምህርት ቤቶችን በመሰየም ሊሆን ይችላል በጅምላ ፍጅት ያለቁ ወገኖቻቸውን የሚያስታውሱባቸው መቆም ያለባቸው ማስታወሻዎች መኖር አለባቸው ነው አንደኛው ሌላው ካሳ መከፈል አለበት ነው በቃ እንደ ድርጅት የፈጸመው ወንጀል አለ ያ ለዚህ ማህበረሰብ ካሳ ሊከፈል ይገባል የፌዴራል መንግስቱ ይህን ማስፈጸም አለበት ነው ይሄ ካሳ የዚህን ማህበረሰብ በደል ይመልሰዋል ማለት አይደለም ነገር ግን አንድ ሌሎቹ ይማሩበታል ድጋሜ ሌላ በደል እንዳይፈጸም አፍሪካ ውስጥ የተለመዳል አንዱ በድሎ ይቀጥላል ስለዚህ በቁርሾ ነው የሚቀጥለው ሌላውም ነገር እንዳይደግመው ኢትዮጵያ ውስጥ ትህነግ ኢትዮጵያ በተለይ አማራው ላይ የፈጸመው በደላለ በልዩ ሁኔታ ወልቃ ጠገድ የጠለምት ላይ የፈጸመው በደላለ እዚህ ላይ ካሳ ለዚህ አካባቢ ካሳ በመፈጸም በመክፈል ወይንም ደግሞ ያን በደል በሚያስታውስ ልክ ካሳ በማድረግ ሌላ ጊዜ ሌሎቹ እንዳይፈጽሙትም አስታወሻ ይሆናል ሁለተኛ ይህ ማህበረሰብ ቢያንስ እንኳ የተበደልኩትን በደል በትንሹም ቢሆን ማካካሻዎች አሉት ብሎ እንዲል ያደርጋል በሚል ነው እቺ ያለው የተጠቀሰው ሌላው በዋት የግፍ አገዛዝ ተማረውና በተለያየ ቦታ የተሰድዱ አሉ አሁን የአማራ ክልል የተወሰኑትን እንዲመለሱ ለማድረግ ሞክሮ ነበር ግን የአማራ ክልል በህግ ማስከበሩም በህሉና ዘመቻውም ትልቁን ድርሻ የተወጣ ነው ይሄ በቁስም በሰብአዊም ጉዳት ደርሶበታል ይህ አካባቢ እና ፌዴራል መንግስቱ ግን ትልቅ ኃላፊነት አለበት የአማራ ክልል ብቻ አይደለም የተፈናቀሉትን ሰዎች ማቋቋም ያለበት እዛ አካባቢ ስለዚህ እንደ ሀገረ መንግስት የፌዴራሉ መንግስት ለምሳሌ ሱዳን ሱዳን ድርሻውን መወጣት አለበት እነዚህን ሰዎች በማቋቋም ለምሳሌ በረሃም አካባቢ ነው ተመልሳችሁ ወደ ቀያችሁ ስፈሩ ሲባል የመጠጥ ያስፈልጋል በረሃ ነው ከወንዝ ተቀርቶ የሚኖርበት አካባቢ አይደለም መቋቋሚያዎች ያስፈልጋል ደራሽ ምግብ ያስፈልጋል እነዚህ በማድረግ በተለያየ ቦታ ያሉ የአማራ ክልል የተወሰኑት እንዲመለሱ ለማድረግ ተሞክሮ ነበር ግን ካለበት የኢኮኖሚ ጫና አኳያ ያንን በበቂ ሁኔታ መተግበር አልቻለም ስለዚህ የፌዴራል መንግስቱ ይህንን የማድረግ በተለይ አለም አቀፍ ይህ የሚመለከታቸው ተቋማት ጋር በመነጋገር ይህን የማድረግ ኃላፊነት አለበት ብለን እሱን ለማሳየት ለትግራይ ህዝብ ብላችሁ በቀንፍ በይበልጥ ለሊህቃም ይላል ምንድን ነው በዋናነት ላይ ልታስተላልፉት የፈለጋችሁት መልእክት ሊቃም ምንድን ነው እንግዲህ ትልቁ አብዛኛው ማህበረሰብ በአለም ታሪክ ውስጥ ቁርሾውም ይሁን መልካሙ ነገር የሚንጸባረቀው በልሂቃኑ ነው ትንሽ እናቃለን በሚለው ማህበረሰብ ዘንድ ነው አርሶ አፈር ገብቶ የሚኖረው ማህበረሰብ እርሻውን አርሶ ዘሩን ዘርቶ አርሞ ያፈራውን ወደ ጎተራው መልሶ ከዛ አውጥቶ ሽጦ ከመኖር ያለፈ ብዙ አይደለም ግን እውቀቱ ያለው የተወሰነ እውቀት ያለው ልሂቃን ብለን ተሰሚነት ያላቸው ሊቃን ብለን ብዙ ጊዜ ልቃን የሚለውን ብዙዎቹ የሚተረጉሙት ወረቀት የያዘውን ብቻ አድርገው ይወስዳሉ ተማረ ተብሎ የሚታሰበውን ማለት ነው ግን እሱ አይደለም በማህበረሰቡ ዘንድ ታዋቂ የሆኑ የአገር ሽማግሌዎች የሃይማኖት አባቶች የፖለቲካ ሰዎች ለማህበረሰብ ተቆርቋሪ የሆኑ ቡድኖች ፊደል የቆጠሩ ማህበረሰቦች ይሄ በእምነት ተቋማትም ሊሆን ይችላል በዘመናዊ ትምህርትም ሊሆን ይችላል እነዚህ ሁሉ የተከትቱበት ነው ስለዚህ እነዚህ ሰዎች በተሳሳተ መንገድ የተነገራቸዋለ በተለይ ወደ ትውልዱ እንዲወርድ ተደርጓል ይህን የማስተካከል ግዴት አለባቸው ምክንያቱም ይህን እውነታ ሊረዱ ይገባል ምን ተፈጽሟል ወልቃ ውን እውን እውነታው የለም ወይ እውነታውን የመረዳት ግዴት አለባቸው ቀጣይ ትውልድ ይቀጥላል አማራም እንደ አማራ ይቀጥላል ትግራይ ተወላጆችም እንደ ትግራይ ተወላጅነት ይቀጥላል ይህንን እውነታውን በመንገርና እውነታውን በማስረዳት ወደ እውነት ማህበረሰባችን እንዲመለስ በማድረግ ሁለቱን የማይነጣጠል ማህበረሰቦች አብረው እንዲቀጥሉ የረዥም ታሪክ አብሮነት እንዲቀጥል መስራት አለባቸው ያለበለዛ ውስን የሆኑ የጥፋት ሰዎች የዘረጉትን መረብ በማራመድና ያን ሀሳብ በመግዛት የቀጣዩን ትውልድ ማሻገር አይቻልም። ኢትዮጵያንም እንደ ኢትዮጵያ እንደ ሀገር ማስቀጠል የምንችለው በዚህ መንገድ ነው ሌላውም ለምሳሌ ለሌሎች ብሔረሰቦች የተባላለ ለምሳሌ ህዋት የያዘውን ይዘው የሚያወሩ አሉ የዘራውን የሚያጭዱ አሉ ተሸካሚዎች አሉ እውነታዊ ነው ምክንያቱም ምዕራብ ትግራይ ብለው እኮ የሚጠሩም አሉ ሌላ አካባቢ ያሉ በእርግጥ እነዛ ሌላ ተልኮ ያላቸው ነው ከእውነቱ ተጣልተው አደለም ነገር ግን ወደ ቀልባቸው መመለስ ና እውነታውን መረዳት አለባቸው እኛ እውነታውን ለማሳየት ሞክረናል በዚህ መጽሐፍ ግን አስፈላጊ ሆነው ከተገኘ ደግሞ እውነታውን ለመረዳት ችግር የለም ለምሳሌ ዓለም አቀፉ ማህበረሰብ ቦታው ድረስ ሂዶ መዘገብ ይችላል ሚዲያዎቻቸው እነሴ እነ ነቢቢሲ የትነግን ዓላማ ለማሳካት ምዕራባውያን የራሳቸው ዓላማ ተሸካሚ የሆነውን የትነግን ወሬ ከማስተጋባት ይልቅ መሬት ላይ ያለውን እውነታ መዘገብ ይችላሉ ልክ እንደዛ ሁሉ ሌሎች ብሔረሰቦችም ኢትዮጵያ ውስጥ ያሉ በተለይ ልህቃን የሚባሉ የሌላ ብሔረሰብ ተወላጆች አንዳንዴ ከሆነ አላማጋ ጋር አያይዘው የሚሄዱበት መንገድ አለ እሱንም ሁሉ ለማሳየት ሞክረናል መልእክት አስተላልፈናል የትግራይ ልህ ቃን በዚህ ልክ ነው ምክንያቱም ወደ ቀልብ መመለስ ነው የሚጠይቀው አሁን ትናንት የነበረው አስተዳደራዊ መዋቅር የትነግ አስተዳደራዊ መዋቅር የለም በዛ ልክ አሁንም እያወናበዱ ይልቁንም ማህበረሰብ አብሮ እንዳይኖር እያደረጉ ከመቀጠል ይልቅ ወደ እውነታው ተመልሶ እውነታውን ተቀብሎ ይሄ የማይነጣጠል የአማራና የትግራይ ማህበረሰብ አብሮ የሚኖርበት ነው የሚያዋጣው የተሻለውን መንገድ ይሄ ነው ሀገር ትቀጥላለች ሰው ያልፋል አገር ትቀጥላለች ትውልድ ይቀጥላል የዘሩ ሰዎች ማለፋቸው አይቀርም አይቀር እሱን ነው መልክት ለማስተላለፍ የፈለግነው። ምክንያቱም ምክንያቱም የልቃን ሀሳብ ስለሆነ ብዙ ጊዜ የሚራመደው ያለ ማለት ትልልቅ ሀሳቦችን አንስቶ መጽሐፉ ሲቋጭ መጨረሻ ላይ የአማራ ህዝብ ከተከዚ ወዲህ ያስመለሰው ማንነት እንጂ የነጠቀው መሬት የለም ኢትዮጵያና ህዝቦቿን ፈጣሪ ባርክ ብሎ መጽሐፉ መጨረሻ ላይ አባሪዎችን አካቶ ይደመድማል ግሩ መጽሐፍ ነው ይህ መጽሐፍ አሁን ብዙ ጊዜ እንደሚባለው ምንድን ነው ባለፉት ጊዜያትም ህዋት የአውሮፓውያን ወይም ደግሞ የኢትዮጵያን የመዳከም የሚፈልጉ ሀይሎች ቀጥረኛ ነው የእነሱን ተልኮ የሚያስፈጽም ባንዳ ነው ግን እነዚህን አውሮፓውያን ደግሞ አንዳንዴ የውጭ ፖሊሲዎቻቸውን በተሳሳተ መንገድ እንዲቀይሱ በማድረግም የመረጃ የማዛባት ስራ ይሰራባቸዋል ይላሉ እና ይህን እውነታ እንዲያውቁት እንዲረዱ ጥልቅ መረጃ የላቸውም ስለ ኢትዮጵያ ነው የሚባለው ብዙ ጊዜ አሁን ለምሳሌ ትልልቅ ተቋማት ላይ ያሉ ግለሰቦች እንደዚሁም አለም አቀፍ ተቋማትም እና አንዳንድ ሀገራት ምንም እንኳን አንዳንድ ሀገራት ሆም ብለው ከራሳቸው የፖለቲካ ጠቀሜታ አንጻር እያዩ እያወቁም እንኳን በተሳሳተ መንገድ ቢሄዱ አንዳንድ እውነታዎችን ግን አያውቁም እኛም ከሀገራችን ማስረዳት ያለብንን ነገር ርቀን ሄደን እስከ መጨረሻው ድረስ ሄደን አላስረዳንም የሚሉ አካላቶች አሉ ስለዚህ ከዚህ አንጻር ይህ መጽሐፍ በእንግሊዝኛ ይወጣል እንዴት ነው በ ፈረንሳይኛ ቋንቋ ይታተማል ብዬ ያስባለሁ በቀጣይም ወደ ስፓኒሽ ሌሎችም አለም አቀፍ ቋንቋዎች እየተተረጎመ ቅን የሆኑ አለም አቀፍ ሰዎች በተለይ የውጭ ሰዎች የሚያውቁበት ሁኔታ ይፈጠራል ነው ባለፈው ይቀጠላል ምንድን ሁሉም የአማራ መዳረሻ የሆኑ አካባቢዎች መረቃው ይቀጠላል የመጀመሪያው መረቃ የተከናወነው ግን የመጀመሪያው ምረቃ የተከናወነው ችግሩ በደሉ የተፈጸመበት አካባቢ በሚል የዞኑ ከተማ ሆመራ ነው የተከናወነው ከዛ በኋላ ሁለተኛው የተከናወነው ደግሞ ወልቃይት ወረዳ ውፋርግፍ ግፍ አዲረመት ከተማ ላይ የመረቃው ተከናውኗል ሶስተኛው ምረቃ የተከናወነው ዳንሻ ከተማ የጠገዴ አካል የሆነው ዳንሻ ከተማ ላይ ነው ከዛ በኋላ ግን በስፋት የተከናወነው ጎንደር ከተማ ላይ በቀጣይ የአመራ መዳረሻ ብለን የምንላቸው አካባቢዎች ይቀጠላል በተለይ ባህርዳር የክልሉ ከተማ ላይ ምረቃ ይከናወናል ከዛ አዲስ አበባ ይከናወን ና ከዛ በኋላ ወደ ገበያ ነው የሚወጣው መልካም የተከበራቸው አድማጮቻችን በዛሬው የመጽሐፍት ጓዳ መሰናዷችን የወልቃይ ጠገዴና ጠለምት የታፈኑ እውነታዎች በሚል የተሰናዳውን በስድስት ምሁራን ዶክተር ሰ ምስጋናው ዶክተር አለማየ ወርቅውን አቶ ጌታቸው ሽፈራው አቶ ቴዎዶስ ታደሰ አቶ ጎሹ አለበል እንደዚሁም አቶ ሙሉ አለም ገብረ መድህን በዘጠኝ ምዕራፎች ተከፋፍሎ የተሰናዳውን መጽሐፍ ላይ ዳሳሳ እያደረግን ቆይታ አድርገናል ለዚህ ስቱዲዮ ዶክተር ሲሳይ ምስጋናው ናቸው አብረውኝ ቆይታ ያደረጉ እናንተ አብራችሁን ስለነበራችሁ ምስጋናችን ከፍ ያለ ነው ዶክተር እጅግ እጅግ በጣም አመሰግናለሁ እዚህ ስቱዲዮችን ድረስ መጥተው በመጽሐፉ ዙሪያ ሀሳቦችን እያጋሩን ቆይታ ስላደረጉ እኔ በጣም አመሰግናለሁ እግዚአብሔር ያክብረልኝ የተከበራችሁ አድማጮች ከዶክተር ሲሳይ ምስጋናው ጋር የተደረገውን ቆይታ ወዳችሁታል ብለን እናስባለን መጽሐፉን በማንበብ ደግሞ በጉዳዩ ላይ በቂ የሆነ መረጃ እንድታገኙ እንጋብዛችኋለን በነገራችን ላይ ዶክተር ሲሳይ ምስጋናው በወልቃ ጠገዴና ጠለምት ጉዳይ ላይ የተፈጸመውን ግፍና በደል ይሄ ብቻ አይደለም ባለፈውም እንደነገሩን ሌሎች መረጃዎችን በማሰባሰብ ተጨማሪ መጽሐፍትን እንደሚያዘጋጁም ነግረውናል ይህንንም እንጠብቃለን በቅርብ ቀን ወደ ቀጣዩ መሰናዷችን ነው የምናልፈው አሁን የተከበራችሁ አድማጮቻችን ሰው መሆን እውነት እውቀት ህይወት በሚል ርዕስ ከተጻፈው የቢልልኝ ሀብታሙ መጽሐፍ ላይ የወሰድነውን ሀሳብ ነው የምናስደምጣችሁ ማራኪ ገጾች በሚል ርዕሰ ጉዳያችን ነው ይህንን ንባብ የምናስደምጣቸው ለአድማጮቻችን ተከታትለን እንመለስ እንደ ማህበረሰብ የሰው ልጅ ብዙ የሆነው በመካከል በተፈጠረ ልዩነት ተመስርቶ ሳይሆን ተመሳሳይ የሆነ ማንነት ስለሚጋራ ነው የሰው ልጅ በስጋ ተመሳሳይ ቢሆንም በአስተሳሰብ ልዩ መሆኑ ግን የብዙሃንነቱ መሰረት አይደለም የብዙሃንነቱ መሰረት የሰው ልጅን የተለያዩ ባህርያት መጋራቱ ነው ስለዚህ የአስተሳሰብ ልዩነቱ የሰው ልጅን ባህርየ መጋራት ህብረትን የሚደግፍ እንጂ የሚያጠፋ አይሆንም በብዛነት ውስጥ በልዩነት አንድ መሆንን አስፈላጊ ያደረገው ዋናው ጉዳይም ማንነትን የመጋራት ጉዳይ ነው ማንነትን መጋራት የተናጠል ማንነት የጋራ የሆነ ማንነት ክፍልፋይ በመሆኑ ነው ሰው መሆን የጋራ ማንነት ነው አበበ ከበደ ወዘተ የተናጠል ማንነት ነው ልዩነት ቢኖርም የሚያጋሩት የጋራ ማንነት በመሆኑ ክፍፍሉ ለመለያየት ሳይሆን የጋራ ማንነቱን ለመገንባት በአንድ ላይ የመደራጀት ጉዳይ ነው እዚህ አንጻር የማኅበረሰባችንን የብዛአነትን ችግር ለይቶ ማስቀመጥ ይቻላል የአንድነታችን ትልቁ ችግር ልዩነትን አለመቀበል ነው ብዙ ጊዜ ልዩነት አንድ ለመሆን እንቅፋቱን ይወሰዳል ይህ ደግሞ የራሱ ችግር አለው ልዩ ሆኖ መገኘት እንደ ክፍልፋይ አንድ ከማድረግ ይልቅ የመነጣጠል ዝንባሌን ይፈጥራል ልዩነትን በትናጥል የመውደድ ዝንባሌ የሚፈጥረው ችግር በልዩነት የሚታየው የሚጋራው ባህሪ መኖሩን ግምት ውስጥ የማያስገባ መሆኑ ነው የተለያዩ ነገሮች የሚጋሩት ባህሪ ካላቸው በአብዛኛው ሊያመራ የሚገባው መነጣጠል ሳይሆን የጋራ የሆነ ነገር ውስጥ ተካቶ መሄድ ነው ልዩነትን ብቻ በማጎልበት የመነጣጠል ወይም በአንድነት ያለመቀጠል አዝማሚያ ትልቁ ችግራችን ነው ነገር ግን ልዩነት አለ ማለት የጋራ ማህበረሰብ አንዱ ክፋዬ መሆን እንጂ ተነጥሎ የመውጣት ጉዳይ አይደለም አብዛኛውን ጊዜ በታሪካችን ለመታዘብ የሚቻለው ህዝብን አንድ ማድረግ የሚፈልገው ልዩነትን አጥፍቶ መሆኑ ነው ነገር ግን ትልቁ የአንድነታችን ችግር ይህ ነው ልዩነትን ማጥፋት ማለት የተናጠል ማንነትን ማጥፋት ማለት ነው መገለጫቸውን አጥፍቶ አንድ ማድረግ አይቻልም ልዩነቱን አጠፋ ነው ማለት ያማንነት የለም ወይንም አንድ ልናደርገው የምንፈልገው ምንም ነው ወደሚል የዜሮ ድምር ውስጥ የሚገባ ነው ልዩነት ከሌለ ምንም የለም ከሌለ አንድ ማድረግ አይቻልም ምክንያቱም ምንም ከሌለ አንድ ልናደርገው የምንችለው ነገር የለም ማለት ነው በዚህ መልኩ ልዩነትን ማጥፋት ሊወሰድ የሚችለው የአንድነት መሰረት የሆነውን የተናጠል ማንነትን ማጥፋት እንደሆነ ተደርጎ ነው የማህበረሰባዊ ታሪካችን አብዛኛው ገጽታ መቻቻል ነበር ማለት የማይቻለው ለዚህ ነው ተገነባ የተባለው መቻቻል ልዩነትን በብቃት ያስተናገድ አልነበረም ከዚህ ይልቅ የነበረው ልዩነት ጎልቶ እንዳይወጣ የማደብዘዝ ና ራስን ለልዩነት ዝግ የማድረግ አዝማሚያ በታሪካችን ሰፊ ክፍል ይይዛል በዚህ መካከል የመቻቻል ባህል ማዳበር ባለመቻሉ ልዩነት እየፈጠጠ ሲመጣ እንደ ማህበረሰብ ሆኖ መኖር ፈታኝ ሆኗል በዚህ መሰል ደካማ የመቻቻል ባህል ውስጥ የመጣ ማህበረሰብ ጠንካራና ወጥ የሆነ ማህበረሰብን ለመፍጠር ይቸገራል ልዩነትን ማስተናገድ የሚችል ብቃት የሌለው ማህበረሰብ ልዩነትን የሚፈታው መጥፎ ስም ሰጥቶ በማክለል ነው እብደት የሚባል የአስተሳሰብ በሽታ የለም እብደት የሚባለው አስተሳሰቡን ስለማይፈልጉት ነው ብዙ ጊዜ በአስተሳሰብ የሚለዩ ሰዎች ለማህበረሰባቸው እብድ ናቸው ለመንግስት አመፀኛ ለቤተሰብ ጥገኛ ለጓደኛ ትቤተኛ ናቸው ይሁን እንጂ በአስተሳሰብ ከመለየታቸው ውጪ የሌላውን የጎዱት ነገር የለም የግሪክ ፍልስፍና ጀማሪ የሆነው ታሌዝ በአስትሮኖሚ ጥናት ላይ ያለ በመውደቁ አጠገቡ ስትመለከት ለነበረችው ኮረዳ እብድ ነበር የሲነኒዝም ፍልስፍና የተሻለ ባህር እንዲይዝ ተጽዕኖ መፍጠር የቻለው ዲዮጋንስ እብድ የተባለው የወቅቱን የአቴናውያንን የሞራላዊ አኗኗር በመተቸቱ ብቻ ነበር በአስተሳሰብ ከመለየቱ ውጪ በሽተኛ እንደሆነ ግን የመረመረው አልነበረም ሶቅራጥስ በሞት የተቀጣው አገር ያሸበረ ወንጀለኛ ሆኖ አልነበረም የሶቅራጥስ ጥፋት አንድ ጉዳይን በተለየ እይታ በማሰቡ ነበር ሶቅራጥስ ያምን የነበረው የራሳቸው አቴናውያንን አንድ እምነት ቢሆንም የእሱ ጥፋት ሆኖ የተወሰደው ለምን እንደሚያምን የተለየ ሀሳብ በማቅረቡ ነበር የሊቤራሎች ፍልስፍና አባቶች የሆኑት ሆብስ ሎክ በፍልስፍናቸው ከወቅቱ አስተሳሰብ ጋር የተለያዩ ሀሳብ በማካተታቸው ለእስራት ለእንግልት ተዳርገው ነበር ጋሊሌዮ የታሰረው የመሬት ስበትን በማያውቁ ሰዎች በተሰጠው መጥፎ ስም ነው እሱን መረዳት ስላልቻለ ብቻ ተለይቶ በማሰቡ ጋሊሌዮ ወንጀለኛ ነው በርትራልድ ራስል የሁለተኛ የዓለም ጦርነት እልቄትን በመቃወም የተለየ አስተሳሰብ በማራመዱ ወንጀለኛ ሆኖ ታሰረ ራስል ተለይቶ በማሰቡ ምክንያት ከስራው እስከ ማባረር የደረሰበት ሰፊ የህይወት ተሞክሮ ነበር ይሁን እንጂ የተለየ አስተሳሰብን እንደ ችግር የሚወስድ ማህበረሰብ በራሱ ችግር ያለበት ማህበረሰብ ነው የተለየ አስተሳሰብ በራሱ የጠንካራ ፖለቲካዊ ስርዓት ማዳበሪያ ነው የተለየ አስተሳሰብ የትውልድ እውቀትና ስነ ምግባር መገንዘቢያ መሳሪያ ነው የተለየ አስተሳሰብ በሌሎች ያልተፈታን ችግር መፍታት የሚያስችል የለየለት መፍትሄ ነው አደም ሲል እንግዲህ የቢልልኝ ሀብታሙ ሰው መሆን የሚል ጥሩ ጥሩ ሀሳቦችን የያዘ መጽሐፍ ነው እሱን ገዝታቸው እንድታነቡት እንጋብዛቸዋለን እንደዚሁም ደግሞ የወልቃየት ጠገዴ ጠለምት የታፈኑ እውነታዎች በሚል የወልቃየት ጠገዴ ህዝብ ላይ የደረሰውን በድል ሰብሰብ አድርጎ የያዘ መጽሐፍ ነው ይህንንም ገዝታቸው እንድታነቡ እንጋብዛቸዋለን ሳምንት ደግሞ ሌሎች መጽሐፍቶችና ደራሲዎችን ይዘንላችሁ እንቀርባለን የዛሬው ቆይታችን በዚህ ተጠናቋል የፕሮግራሙ አዘጋጅ ፈረደ ሽታ ሲሆን ፕሮግራሙን እየመራን አብረን የቆየ ነው ማርታ ታደል ና ፈረደ ሽታንን ሳምንት ሌሎች መሰናዶዎችን ይዘን እስከምንገናኝ ድረስ ደህና ቆዩን